عيد يا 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 عيد من العائدين من الفائزين من العائدين. عيدكم مبارك، كل عام وانتم بألف خير. انكون لعند شي 445 عام هجرة يعيد الفطر وعلى السلام على الرسالة شوف السلام على الرسالة لأن لديت عند نجر المرأة سلام يسد مفكر سيصف لن يقدر ومدلس زينا منه عندك أير الله شو يميفلقوا مسلموك بغارة تسباس بو يغارة ويمهي كوليكتيف أكشن يميبالون ለመውሰድ የተዘጋጁበት እና ያንን ድርጊት የፈጸሙበት ነው። 1966 ዛሬ በሚን አልፋይዚን ለሁለታችን ቡድን እና አስጨራሽ ሆነ ጥያቄዎች እና ጨዋታዎች አሉ። ይሄ ሆም ብለህ ያደረከው የሚሉት ነገር እውነት ነው? ምኑ እንትሌልን ገረ እንደ ይቅጽል ስሜን የሚንበር ድቤልኛል ከመቆየተ የተነሳ ቀጣዩ ምርኩዝ ሊደርስ ነበር። አራቷን አግኝቻታለች አራቷን አግኝቻታለች። የአመቱ የኡምራ ተሸላሚ ማን ነው ማናት የሚለውን ደግሞ እናያለን። አረ ሁላችንም ቆም እንበል እንጂ አሁን እኔ መሰለ የኡምራ እንትን እንደዚህ ይውጣና ነው ምን ቆመው? አይ ቆመን ነው እናት ይሄንንማ ኡምራ ነው እኮ። አይ ነው ለሚፈልገው ያ ረቢ አላህ ለምትፈልገው ለሚፈልገው ለምትፈልጊው ሚያዝያ 12 1966 የኢትዮጵያ ሙስሊሞች ታሪካዊ ቀን። እምነት ጽናት ቁጭት ፈንቅሎ ከቤታቸው ያወጣቸው ወጣቶች አባይ ቁንጣሙ ተቀጠለ መደለ ይመስለኛል ተቀጠለ አላህ ሬድ 180 የምዕራፍ 1 ልዩ ዝግጅት ከቀኑ 7 ሰዓት ጀምሮ ይጠብቁን። ሬድ ሙባረክ።